የነዳጅ ግብይት በቴሌብር የጀመርነው ትንሽ ቆየት ብለናል። በጣም አሪፍ ነው አሰራሩ ጥሩ ነው። በፊት በገንዘብ በካሽ በጥሬ ገንዘብ ነበር የምንጠቀመው። አሁን ላይ በቴሌብር ከተጀመረ የኛ ቆየት ብሏል። አሁን ላይ አጠቃላይ እንዳለ ተሽከርካሪዎች በቴሌብር መጠቀም ጀምሯል። ቴሌብሮቹም እዚህ መጥቶ አገልግሎት እየሰጡ ነው። በጣም አሪፍ ነው። ግብይቱ በጣም የተሳካ ሆኗል። ሁሉም ሰው ለምዶታል። በታለመለት የነዳጅ ድጎማ ተጠቃሚ በሆኑ የህዝብ ትራንስፖርት በሚሰጡ ተሽከርካሪዎች ላይ አመት ሊሞላው ሁለት ወራት ብቻ ቀርቶታል ማለት ነው። በመላው ሀገሪቷ ተግባራዊ እየተደረገ ያለው በኤሌክትሮኒክስ የታገዘው አስገዳጅ የነዳጅ ግብይት በአማራ ክልልም በሁሉም ተሽከርካሪዎች ላይ ከግንቦት አንድ ጀምሮ ተግባራዊ እየተደረገ ነው። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ፈንታው ፈጠነ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቁት ተግባራዊ እየተደረገ ያለው ይሄው ሀገር አቀፍ የሆነው ዲጂታል የግብይት አሰራር ውጤታማ ነው ብለዋል። የዚህ ውጤት መሰረታዊ መነሻው ቀድሞ የተሰራው የግንዛቤ ቀድሞ የተሰራው የስልጠና ስራ እና ሙከራ ማድረጋችን ግንቦት አንድ ላይ ተግባሩን ስንጀምር ብዙ እንቅፋት ሳይገጥመን በተሳለጠ መንገድ ወደ ስራ ለመግባት የሚያስችል ስራ ተሰርቷል ማለት ነው። ስለዚህ ካሉን 294 ማደያዎች ግንቦት አንድ ላይ በተግባር ማደያ ላይ ነዳጅ ኑሯቸው የዲጂታል ግብይት ያደረጉት 225ቱ ማደያዎች የትኛው ማደያ ነዳጅ አለው ምን አይነት ነዳጅ አለው ብለን ጭምር ለይተን ነው የገባ ነው ማለት ነው። ነዳጅ በሌለበት ጊዜያችንን መጨረስ አልፈለግንም ማለት ነው። ስለዚህ በ225 ማደያዎች ላይ ከግንቦት አንድ ጀምሮ ግብይቱን ማካሄድ ችለናል። ጥሩ ልምድ ማግኝተንበታል ማለት ነው። በክልሉ የዲጂታል የነዳጅ ግብይትን ተግባራዊ በማድረግ ያሰራሩ ሂደት ላይ ለተገኘው ተጨባጭ ውጤትም ቀደም ተብሎ በየደረጃው ላሉ ለሚመለከታቸው አካላት ተገቢውን የግንዛቤ ማስጨበጫ ስልጠና መሰጠቱ እንደሆነ አንስተዋል። ከግንቦት አንድ በፊት ሚያዝያ 28 እና ከ28 እስከ 30 ባሉ 3 ቀናት የሙከራ ትግበራ ሰው እንዳይደናገር ቀድመን ስራውን የማለማመድ በተግባር እንዲያውቀው የማድረግ ስራዎች ሰርተናል። በዚህም ጥሩ ውጤቶች አግኝተንበታል ማለት ነው። ለምሳሌ በክልሉ በጣም በዚህ ሞዴል የሆኑ ከተሞች ተፈጥረዋል። ለምሳሌ ደሴ ከተማን ብንወስድ ግንቦት አንድ ላይ ይህን ስራ ሲጀምረው ቀድመን ከአመት በፊት ሐምሌ አንድ ከጀመርነው የነዳጅ ድጎማ ግብይት ባልተናነሰ መንገድ ሰው ዝግጅቱን ጨርሶ አውቆት እና የሰልፍም የሌላ መስተጓጎል ሳይኖር በቀጥታ ወደ ስራ እንዲገባ የሆነበት ሁኔታ አለ ማለት ነው። ኮምቦልቻን መውሰድ እንችላለን። ደብረ ብርሃንን መውሰድ እንችላለን። ደብረ ታቦር ከተማን መውሰድ እንችላለን። ባህር ዳር የዚህ ከተማውን ጨምሮ ስንሰራቸው የመጡ በርካታ ስራዎች አሉ ማለት ነው። ዲጂታል የነዳጅ ግብይቱ የኮንትሮባንድ ንግድን ለመቆጣጠር ብክነትን ለማስቀረትና ቀልጣፋ አገልግሎት ለመስጠት ሁነኛ መፍትሄ ነው። ይሁን እንጂ አሰራሩ ላይ አልፎ አልፎ ችግሮች አሉ። ቢሆንም ሙሉ በሙሉ ያለምንም ችግር ተግባራዊ እንዲደረግ በሁሉም ማደያዎች ላይ በተቀናጀ መልኩ እየተሰራ ነው። ይህንንም ጣቢያችን በባህር ዳር ከተማ ቅኝት ባደረገባቸው የነዳጅ ማደያዎች ላይ ማረጋገጥ ተችሏል። መንግስት በዘረጋው አሰራር መሰረት የነዳጅ ግብይት በኤሌክትሮኒክስ ሲስተም ከተወሰነበት ከግንቦት አንድ ጀምሮ ማደያችን አገልግሎቱን መስጠት ጀምሯል። የዚህ ምክንያቱ ደግሞ የሚመለከተው አካል ወይም ደግሞ ስቴክሆልደሮቹ ተባብረው እየሰሩ በመሆናቸው፣ ለምሳሌ ንግድ ቢሮ መጥቶ አሲስት አድርጎናል። ንግድ ባንክ፣ ኢትዮ ቴሌኮም ሁሉም የየራሳቸውን አስተዋጽኦ እያደረጉ አሁን እንደምትመለከቱት በማደያችን መኪናም ባጃጅም በስነ ስርዓት እየተስተናገደ ነው። የቴክኖሎጂ ተግባር በመሆኑ በተለይ ደግሞ የሚስተዋሉ ችግሮች አሉ። በአሽከርካሪዎች አሁንም በጥሬ ገንዘብ ለመግዛት መፈለግ አለ። ይህ ሲሆን አንዳንድ ነዳጅ ማደያዎች ደግሞ ፍላጎቱን መሰረት አድርጎ ለማስተናገድ መፈለግ አለ። ስለዚህ በሀገሪቱ የተዘረጋ የነዳጅ ሽያጭ ስርዓት ነው። ስለዚህ ስርዓት በሁሉም ደረጃ መከበር አለበት ብለን ይህ ችግር ባጋጠመን ለነዳጅ ማደያ ባለቤቱ፣ ለስራ አስኪያጁ፣ እዛ ላሉ ነዳጅ ቀጂዎች እና ይህንን ችግር ለፈጠረው ሾፌር ቅድም ባልኩት የቴሌም የንግድ ሰዎችም እዛው ቦታው ላይ ስላሉ ያን ያክል ቀላል እንደሆነ እዛው አካውንት ከፍቶ አካውንቱ ላይ ገንዘብ ከሌለ ደግሞ ኤጀንቶቹ ካሽን ወይም ደግሞ ወደ ከፈተው አካውንት ገንዘብ የመላክ ስራ እዛው ሰርቶ አገልግሎቱንም ተጠቅሞ ቀጣይ ችግር በማይሆንበት አግባብ
አግኝቶ እንዲሄድ ያደረግንበት የመጣንበት ሁኔታ አለ ማለት ነው። በአጠቃላይ በክልሉ የተገኘውን ውጤት ዘላቂ ለማድረግም የክልሉ ንግድና ገበያ ልማት ቢሮ ከባለ ድርሻ አካላት ጋር በመቀናጀት አስፈላጊውን ሁሉ ክትትልና ቁጥጥር እያደረገ ነው ተብሏል። ስራ በግብረ ኃይል ነው የሚመራው። የንግድና ገበያ ልማት ቢሮ በየደረጃው እስከወረዳ ድረስ የትራንስፖርትና ሎጂስቲክስ ባለስልጣን በየደረጃው በተዋረድ አለ። እንደዚሁም ደግሞ ንግድ ባንክ፣ ቴሌ እና ከጸጥታ ስራ ጋር በተያያዙ ደግሞ አብሮ የዚሁ የግብረ ኃይሉ አካል የሆነ ፖሊስ ኮሚሽን አለ። በየደረጃው እስከወረዳ እነዚህ አካላት ተቀናጅተው ስራውን በተናበበ አግባብ እየመራንበት የመጣንበት ሁኔታ አለ ማለት ነው።